يكربلون تقلعي من يسترون داس كيمنا تشو انو قالن كارات كيلو اسك 6 كيلو كزيام اسك بياسا اديس ابابا يتتنسسچو ازي بوتا لي نو يا رادي يلجوچ ان دنگاي كواسو كمنيو تچو كمنيو درسو يتبالاچو اديس ابابيوچ وانا منچاچو يا كبابي نو بياسام ارادام ارادا يمندرو سم نبرم عرات كيلون كبياسي مياقنانيو يراس مكون اندليه سيسرا يتسدو سمنو يبالال يتقوفر ونز يتقورد يتارد مريت مالتني ميلو عالوم عرادا سياميو كزيونوم بياسا تولدو لادقوبات بزونا قرس لمونوه آيات ترادرم كسامونو جن ياتشي ببزوش لبياليچو بياسا تاريكي يونيچ عديسوا بياسا يمتاش تغنياليچم يبياسا مفرس تولدو لادقوبات لبزوش كراسن يتوال زيامي مسلال تقلي منيسرو بزي يما فرسيدت يتقود داچو يكرتان لتادر قولن سيلو يتقود تم تقلي منيسرو سلفرسونا لمن دمي فرس دوملاد دي سابيوش ياسلال لفوتني كرتا جمرن فرساس لمن تسرو عدي سابيوان كانيالن عبراچون قويون ساوا بكتمانت يتمسرتچو ب 1878 باصي منيليك وينم تدغاغمو ندميبالو بتيغيت ايتو اماكانينت نو اديس ابا كتمسرتچ غزي انستو لشغغر غزي قويوتن ساكاتت 8 مريوچ تفراركو باتال باصي منيليك لجي ياسو نغست زوديتو اصيل سلاسي نغستو ايله مريم بلزيناوي ايله مريم دسالينينا اون يالوت تقلاي منستر ابيم كل مريوچ اديس ابا لي يراساچون اشارا اسرفوال አሁን ያለችው አዲስ አበባ በእነዚህ መሪዎች ሂደት የተፈጠረችው ነች። በብዛት ባጼ ለስላሴ ጊዜ ከተማዋ አሁን ያዘችውን ቅርጽ አግኝታለች። አሁን ላይ እየፈረሱ ያሉ አብዛኞቹ ቦታዎች ባጼ ለስላሴ ዘመነ መንግስት የተገነቡ ናቸው። አሁን ላይ አዲስ አበባ ሌላ ከተማ ሆናለች። አዲስ አበባን ከአመታት በፊት ያያት ሰው ዛሬ ተመልሶ ቢመጣ ግራ ሊጋባ የመቻሉ ነገር አያጠራጥርም። ብዙ ነገርዋ ተለውጧል። ለውጡ ለግማሹ እድገት ማማር መዋብ ነበርም ለሌላው ደግሞ መፍረስ ነው። በአዲስ አበባ የጥንት ሰፈሮች አሁን ላይ ሙሉ ለሙሉ እየፈረሱ በአዳዲስ ግንባታዎች እየተተኩ ይገኛሉ። እንደ ፒያሳ አይነት ጥንታዊ የአዲስ አበባ መንደሮች ታሪክ እየሆኑ ነው። አንዳንዶቹ ጥንታዊ መንደሮች ቅርስ ናቸውና መፍረስ የለባቸው። ማስዋብ ከተፈለገ መንደሮቹ ሳይነኩ ህንጻዎቹ ሳይፈርሱ አዳዲስ ነገሮችንና ግንባታዎችን እየጨመሩ ማሳደግ ይቻላል ይላሉ። ለዚህ ሚሊዮኖችን ከተሞች ተሞክሮ ያመጣሉ። ሳይፈርሱ ማሳመር ይቻላል ሲሉ ይከራከራሉ። መንግስት ግን ያልተገነባሽ ከተማ የሚላትን አዲስ አበባ ድጋሚ አፍርሶ እንጂ ባለው ላይ መጨመር የሚመች እንዳልሆነ ነው የሚናገረው። ጠቅላይ ሚኒስትር አብይ ለነጓይ ሴቶች ታድሶና የክሎት ማበልጸጊያ ማዕከል ምረቃ ስነ ስርዓት ላይ ባደረጉት ንግግር አዲስ አበባ ላይ ከቅርብ ጊዜ ወዲህ በርከት ያሉ ኮሪደሮችን ጀምረን እንዳስቀየምናችሁ እናውቃለን። ብዙ ቦታ ያፈረስን ነው። የትራፊክ መጨናነቅ ብዙ ቦታ አለ። አንዳንዶቹ አጥራቸውን ሰርተው አራት ወር ሶስት ወር ሳይሞላቸው ያልተገነባ ሀገር ባህሪው እንደዚህ ነው ተደጋጋሚ ማፍረስ ያጋጥማል ሲሉ ነው የተናገሩት። ባለፉት 5 አመታት ያልተነካካ አዲስ አበባ ክፍል በጣም ጥቂት ነው። ከቤተ መንግስት ጀምሮ እስከ መስቀል አደባባይ ከንጦጦ እስከ 6 ኪሎ ካምበሳ ግቢ እስከ ሜክሲኮ ሎምባርዲ ጥንታዊ ይባሉ የነበሩት አብዛኞቹ ግንባታዎች ፈርሰው ተሰርተዋል። አሁንም ይከተሏል። ብዙዎች በዚህ የግንባታ ሂደት ታሪክ እየፈረሰ ነው ለቅርሶች ትኩረት አልተሰጠም መንግስት ነባራ ሻራዎችን እያጠፋ የራሱን እየጣለ ነው የሚሉ ተደጋጋሚ ክሶች በማህበራዊ ሚዲያው ይደመጣሉ። ይሁን እንጂ ጠቅላዩ በቅርብ ከተወካዮች ጋር ባደረጉት ንግግር ታሪክ እያፈረሳችሁ ነው የሚለውን ጉዳይ አንስተው ማን ነው የማንን ታሪክ የሚያፈርሰው ሲሉ ተደምጧል። በአሁኑ ጊዜ ቀደም ያሉ ግንባታዎችና ቅርሶች ውድ ዋጋ አላቸው። በታለፍ የነበረባቸው ቅርሶች ብዙ ጊዜ መፍረሳቸው ግን ሀቅ ነው። አሁን ፒያሳ ላይ እንዳይፈርሱ ካሰቡት ግንባታዎች መካከል አንደኛው አገር ፍቅር ቲያትር ነው። እንዲህ አይነት ግንባታዎችን መልሶ መገንባት ስለማይቻል ባሉበት በመተው ማሻሻሉ የተሻለ ነበር። ብሔራዊ ቲያትር ግቢው ፈርሶ ድጋሚ እየተገነባ ቢሆንም ዋና የቲያትር ቤቱ ክፍል ግን ባለበት እንዲቀር ተደርጓል። ሀገር ፍቅርንም ሆነ ሌሎች የማይነኩና የማይተኩ ቅርሶችን መጠበቅ የመንግስት ኃላፊነት ነበር። በዚህ ጉዳይ መንግስት ተደጋግሞ ታምቶበታል። ዋሲውን የተባለ ግለሰብ
ዱባይን በምሳሌነት በማንሳት አሮጌ የሆነ ነገር ሁሉ መፍረስ እንደሌለበት እንዲህ ሲል አስተያየቱን ሰጥቷል። አሮጌው ዱባይና አዲሱን ዱባይ ለመለየት የተሰራው ግዙፍ ፍሬም አለ። ይህ በዓለም ተወዳዳሪ የሌለው ግዙፍ ፍሬም ዋናው አዲሱ ዱባይ በ7 ኪሎ ሜትር ርቀት ላይ በሚገኘው አልኪፋፍ በተባለው የከተማዋ ክፍል ይገኛል። ዱባዮች ይህንን የ150 ሜትር ቁመትና ወደ ጎን 90 ሜትር ስፋት ያለው በውስጡ ዘመናዊ ሊፍቶች የተገጠሙለትን የዓለማችን ግዙፍ ፍሬም ሲሰሩ ያለ ምክንያት አልነበረም። ብልህና ርቆ አሳቢዎቹ የዱባይ መሪዎች ገንዘብ እንደ ጉድ ሲጎርፍላቸው ያቺን በበረሃ ላይ የነበረች ከተማቸውን መለወጥ ፈልገው ተነሱም። ይህን ሲያደርጉ ግን ያቺን የድሮዋን ከተማ ቅርሶችና ታሪካዊ ነገሮቿን በአጠቃላይ አፍርሰው ሳይሆን በትንሽ ኪሎ ሜትሮች ራቅ ብለው ነበረም። እና ያሰቡት ተሳክቶ ማመን በሚያስቸግር መልኩ ዱባይ በግዙፍ ህንፃዎች ተሞላችም። ከዛ ከተማዋን ለሚጎበኙ ቱሪስቶች የድሮዋን ዱባይና የአሁኗን ዱባይ መመልከት እንዲችሉ ይህንን ግዙፍ ፍሬም ገነቡም። አሁን እዚህ ፍሬም ላይ ወጥቶ መጎብኘት የቻለ ሰው ከወዲህ ያቺን ጥንታዊ መደብሮች፣ የቅመማ ቅመም ሱቆች፣ ጥንታዊ ሙዚየሞች እና የጥንታዊቷ ዱባይ ገጽታን የሚያሳዩ አሮጌ ቤቶች ያሉባትን የድሮዋን ዱባይ እና ወዲያ በኩል ደግሞ ቡርጅ ከሊፋን እና መሰል ህንፃዎች ያሉባትን አዲሷን ዱባይ መመልከት ይችላል። አንድን ከተማ ዘመናዊ የሚያስብለው የነበረውን የድሮ ገጽታና የከተማዋን ታዋቂ ስፍራዎች አፍርሶ አዲስ በመተካት ብቻ አይደለም። ዱባዮች ከላይ ለንጽጽር ያመች ዘንድ እንዳየነው አይነት ግድግዳና ኮርኒሱ ወርቅ የሆነ ቤት መስራት ቢችሉም ያንን የትላንቱን ትውስታና ታሪክ ያለበትን አሮጌውን የከተማ ገጽታ ግን አልነኩትም። የድሮ ለታሪክ ለትውስታና ለጎብኚዎች ተትቶ ከተማን አሮጌውና አዲሱ በማለት ከፍሎ እንዲህ እንደ ዱባዮች ማስቀመጥ ይቻል ነበር ሲል አስተያየቱን ሰጥቷል። ብዙዎች ተመሳሳይ አስተያየቶቻቸውንም ሲሰጡ ይደመጣል። በእርግጥ አዲስ አበባ ሌላ ቦታ ላይ ትገንባ ቢባል እድሜ ለብሔር ፖለቲከኞች የሚቻል አይደለም። እንኳንና ሰፊ ቦታ ቀርቶ ወደ ጎን እንዳትንቀሳቀስ ግንብ የቆመላት ከተማ ሆናለችም። ጠቅላይ ሚኒስትሩ አሁን ያፈረስናቸውን በስድስት ወር ጊዜ ውስጥ ገንብተን እናጠናቅቃለን ብለዋል። ቃል የምንገባላችሁ ግን ቢበዛ ስድስት ወር ባልሞላ ጊዜ ውስጥ አሁን ያፈረስናቸውን ጠግነን አዲስ አበባን በገባነው ቃል መሰረት ውብ ለማድረግ ቀን ከሌት የምንሰራ መሆናችንን ተገንዝባችሁ፣ የምናፈርሰው በኢትዮጵያ ልክ የምትሆን ካፒታል ለመፍጠር መሆኑን ተገንዝባችሁ፣ የተጎዳችሁ ካላችሁ በይቅርታ መንፈስ ትብብር እንድታደርጉልን ጥሪ እናቀርባለን ብለዋል። ኢትዮጵያ ብዙ ነገር ወደኋላ ቀርታለች ያሉት ጠቅላይ ሚኒስትሩ መፍጠን አለብን፣ ወደኋላ ከቀረንባቸው ጉዳዮች አንዱ የአዲስ አበባ ከተማ ስታንዳርድ ነው ብለዋል። እኛ በቅኝ ገዢዎች አንዳንድ መሰረታዊ ስራዎች እንደተሰራላቸው አይነት የአፍሪካ ሀገራት ባህሪ የለንም። ፕሌስ ካሜራ አድቫንቴጅ የሚባለውን ተጠቅመን ብዙ መቆፈሮች ጀምረናል። በጥቂት ዓመታት ውስጥ አዲስ አበባ ከኬፕታውን በስተቀር አንድም የአፍሪካ ዋና ከተማ የሚወዳደራት እንደማትሆን በልበ ሙሉነት ልገልጽላችሁ እወዳለሁ ብለዋል። አዲስ አበባ ለድሃ ነዋሪዎቿ ስቃይ ብትሆንም ለራሷ በዘመን አመጣሽ ሁሉ ተብለጭልጫለችም። አዲስ አበባ የተብለጨለጨች ከተማ ግን ድሃና ጎስቋሎች የሚበዙባት ከተማ ነችም። ለውበቷ ብዙዎች ለዓመታት ከመሰረቱት ማኅበራዊ መስተጋብር ተቆራርጠዋል። ለዓመታት ከገነቡት መንደራቸው ርቀዋል። ለእርሷ ዘመነኛ ውበት ብዙ ነገራቸውን ሰጥተዋል፣ ትዝታቸውን አጥተዋል። ጠቅላይ ሚኒስትሩ ከተማዋን የሚያወዳድሯት ከነ ኬፕታውን ጋር መሆኑን ተናግረዋል። አዎ የአፍሪካ መዲና በመሆኗም መወዳደር ያለባት ከትልልቅ ከተሞች ጋር ነው። ነገር ግን ከአዲስ አበባ ያሉ ሌሎች ከተሞች ከነመኖራቸውም የተዘነጉ ይመስላል። ስለ አዲስ አበባ ሐምሌ 19 በተባለች ቆንጆ የወግ መጽሐፍ ላይ እየሰፈረች አንድ አንቀጽ በደንብ የምትገልጻት ሆና አግኝተናታል። እንዴት ትላለችም? አዲስ አበባ ሰስናለችም። ለብቻዋ ነው ያደገችውም። ኢትዮጵያ ማለት አዲስ አበባ ብቻ የምትመስለው ሰው ካለ ተሳስቷል። አዲስ አበባ ብቻዋን ሀገር ነችም። ከሌሎች የኢትዮጵያ ክፍሎች የምትጋራው ነገር ቢኖር ሬትና ቋንቋ ብቻ ነው። እሱንም ለብቻዋ ለመፍጠር ጉዞ ላይ ትገኛለችም። በሌሎች አማርኛ የምትስቀው የራሷ ቢኖራት ነው። የራሷን ባህል አዳብራለችም። ለብቻዋ ሰልጥናለችም። ሌሎችን እንደ ቢሻቹ ብላ ረግጣቸው ወጥታለችም። ለብቻዋ ተጉዛለችም። አዲስ አበባ እንደ ስሟ አበባ ነችም። ምናልባት እንዲህ ብቻዋን ወደ ሰማይ ተመንድጋ ሩቅ ያሉትን የኢትዮጵያ ክፍሎች ከነ ድፋቸው የተመለከተች ቀን ግን አንገቷን ትሰብር ይሆናል። ንገሯት ስለ አዲስ አበባ ለብቻ ማደግ መብረቅ ያስመታል ይላል። አዲስ አበባ ድሃዋንም ሌላውንም እየበላች በዚህ መልክ እየተለወጠች ነው። ነገር ግን ራሷን ስትለውጥ የምታፈርሳቸው መንደሮችና የምታፈናቅላቸው ድሃዎች
መልሶ ለራሷ ችግር መሆናቸው አይቀርም። ቅርሶቿን ትዝታዎቿን ካጠፋች ወደኋላ የምታይበት አንገት አይኖራትም። ሰው ሁልጊዜ ፓርኮችን ብቻ ማየት ምርጫው ሊሆን አይችልም። ትዝታውን ፈልጎ የሚመጣለም፣ ቅርስ ማየት ፈልጎ የሚመጣለም። እነዚህ ሲመጡ አዲስ አበባ መልስ እንዳታጥ ያሰጋል። ጠቅላይ ሚኒስትሩ ይሁሉ ፈረሳ ከተማዋን ደረጃዋን የጠበቀች እንድትሆን ለማድረግ ነው ብለዋል። አዲስ አበባ ላይ የምንሰራቸውን ስራዎች በሙሉ ነገር መመልከት ካልቻላችሁ ተስፋ መሰነቅ ትቸገራላችሁ። ሀገር መስራት፣ ከተማን መስራት ያለምንም እንቅፋት ሳይሆን አጥር ቢፈርስባችሁ፣ ትራፊክ ቢጨናነቅባችሁ፣ አልፎ አልፎ ገባ ብለን ብንነካካችሁ ለጋራ ጥቅም በመሆኑ በትዕግስት እንድጠብቁን መጠየቅ እፈልጋለሁ። እንስከን እንወያይ ሲሉም በዚሁ ፕሮግራም ላይ ተደምጠዋል። አበቃን። ሰናይ ጊዜን ተመኘን።